በወራሪው ተይዘው የነበሩ የተለያዩ አካባቢዎች ንጻ እንዲወጡ ለማድረግ ተችሏል። ዜጎችም ወደ ቀደመ ኑሯቸው እንዲመለሱ ለማድረግ የተለያዩ ጥረቶች እየተደረጉ እንደሆነ ይታወቃል። አሁን ላይ እንግዲህ በህልውና ዘመቻው እንደ ሀገር የተደቀነብንን የህልውና አደጋ ከመቀልበስም ባሻገር እንደ ኢትዮጵያዊ ደግሞ አብሮነታችን በተለይ በፈተና ወቅት የሚጸና መሆኑን ለዓለም በተግባር ያሳየንበት ወቅት ነው እና ይሄም ትልቅ ትምህርት ሆኖ ያለፈ መሆኑን መገንዘብ ያስፈልጋል። እንግዲህ አሁን ትኩረት የተደረገባቸውን አንዳንድ ነጥቦች ላንሳላችሁ። በወረራ ስር የነበሩ አካባቢዎችን መልሶ ለመገንባት የሚደረጉ የተለያዩ ጥረቶች እንዳሉ በተለያዩ አካላት በኩል ሲገለጽ እንደነበረ የሚታወቅ ነው። በተለይ እነዚህ አካባቢዎች ላይ መሰረታዊ አገልግሎትን መስጠት የሚያስችሉ ተቋማት በመውደማቸው ምክንያት እነዛን ቶሎ በማቋቋም ዜጎች ወደ ቀደመ ኑሯቸው እንዲመለሱ ለማድረግ በተለይ ደግሞ እነዚህ አካባቢዎች የተፈናቃዮችም ጭምር ያሉባቸው ነውና እነዛንም መሰረታዊ አገልግሎት እንዲያገኙ ለማድረግ የተለያዩ ጥረቶች እየተደረጉ እንደሆነ ይታወቃል። እሱን ቆየት ብዬ መለስበታለሁ፣ በተለይ ከጤናው ዘርፍ ጋር ያለውን ጉዳይ። አሁን ከሱ በፊት እንግዲህ እነዚህን አካባቢዎች መልሰው ለማቋቋም ከሚደረገው ጥረትን ባሻገር በወንጀል ተጠያቂ የሚሆኑ አካላትንም ፍትህ ጋር እንዲቀርቡ ለማድረግም አንዱ እየተሰራበት የሚገኘው ጉዳይ ነው። እንደምታስታውሱት እንግዲህ የተባበሩት መንግስታት ድርጅት ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ በመሆን ያካሄዱት ምልከታ ነበረ። ሀገራችን ላይ ተፈጽመዋል የተባሉትን የተለያዩ የሰብአዊ መብት ጥሰቶችና እነሱን በተመለከተ ምርመራ አድርገው የጋራ የምርመራ ውጤታቸውንም ይፋ አድርገው መንግስትም ያንን ተቀብሎ የቀረቡትንም ምክረ ሀሳቦች በተለያየ መልኩ ተግባራዊ ለማድረግ እየሰራ እንደሆነ ይታወቃል። እንግዲህ ከዚህ በፊት አንስተነው ነበረ። በተለያዩ ሚኒስቴር መስሪያ ቤቶች የሚመሩ የተለያዩ ቡድኖችም ተዋቅረው ከመልሶ ማቋቋሙና ግንባታውን ባሻገር በፍትህ ዘርፉ ደግሞ በተለይ በወንጀል ተጠያቂ ሊሆኑ የሚገባቸውን አካላት ወደ ፍትህ ለማምጣት የተጀማመሩ ጉዳዮች እንደነበሩ አንስተን ነበረ። ከእሱ ጋር በተገናኘ እንግዲህ የኢትዮጵያ መንግስት በተለይም ደግሞ በፍትህ ሚኒስቴር በኩል የሚመራው ቡድን በወረራ ስር በነበሩ አካባቢዎች ላይ የተፈጸሙ ወንጀሎችን አይነታቸውን የመለየት የወንጀሎቹንም ጥልቀት እንደዚሁ በዝርዝር ለመረዳት በሚያስችል መልኩ የተለያዩ የምርመራ የሚያደርጉ ቡድኖችን ወደ እነዚህ ቦታዎች መላክ ጀምሯል። እነዚህ እንግዲህ በተቋሙ የሚመሩት የወንጀል ምርመራና የማስቀጣት ቡድኖች ናቸው የሚል ስያሜ የተሰጣቸው። ከባለፈው ሰኔ ወር ጀምሮ ነው እንግዲህ በወራሪው ቡድን በኩል በተለይ በአማራና በአፋር ክልሎች ላይ የደረሱትን የተለያዩ የሰብአዊ መብት ጥሰቶችና ሰፋ ያሉ ወንጀሎችንም ጭምር የተፈጸሙበትንም ልክ ቦታዎችንም በትክክል ተጨባጭ የሆነ መረጃዎችን ለማሰባሰብ በሚያስችል መልኩ የመስክ ቅኝት ለማድረግ ወደ ሁለቱ ክልሎች መሰማራት ጀምረዋል። እንግዲህ በሽብር ቡድኑ የተፈጸሙ የንጹሐን ዜጎች ሕይወት መጥፋትን፣ የአካል መጉደልን፣ ያስገድዶ መድፈር ወንጀልን፣ የቤት ንብረት መፈናቀል፣ የንብረት ውድመት፣ መንግስታዊ ተቋማት ሰነዶች መጥፋት፣ እንደዚሁም በጣም በርካታ እጅግ ዘግናኝ የሆኑ ድርጊቶች ሲፈጸሙ ወንጀሎች ሲፈጸሙ እንደነበረ ይታወቃል። እና እነዚህን ሁሉ ለማጣራት በሚያስችል መልኩ ነው እንግዲህ እነዚህ ቡድኖች እየተሰማሩ ምልከታ እያደረጉ የሚገኙት። በአሁኑ ወቅት ባለው መረጃ በአፋር ክልል አንድ የአጣሪ ቡድን ተልኮ እየመረመረ ይገኛል። ሁለት ደግሞ በስሩ ንዑሳን ቡድኖች አሉ። እነሱም በተለያየ መልኩ ምርመራቸውን እያደረጉ የተጠናቀረ ትክክለኛውን ስዕል ማሳየት በሚያስችል መልኩ መረጃ ለማቅረብ ያስችላል ማለት ነው። ተጠያቂ የሚሆኑ አካላትንም በዛው ልክ ተጠያቂ ለማድረግ እንዲቻል ይደረጋል። በአማራ ክልል ደግሞ በርከት ያሉ ቡድኖች ናቸው የተሰማሩት። እነዛ ቡድኖች ተዋቅረውም እየሰሩ ይገኛሉ። ከስር ከስር ነጻ የሚወጡ አካባቢዎችንም ምልከታዎችን ለማድረግ በሚያስችል መልኩ እየተሰማሩ ነው። በዋናነት ሸዋሮቢትን ጨምሮ በሰሜን ሸዋ ስር በሚገኙ 10 ወረዳዎች ላይ በደቡብ ወሎ የሚገኙ 8 ወረዳዎች ላይ የኦሮሞ ብሔረሰብ ልዩ ዞን እንደዚሁም በደሴና በኮምቦልቻ እንዲሁም የጋሸናን ጨምሮ ደግሞ በሰሜን ወሎ ዞን ስር ያሉ ወረዳዎችን ምርመራ ለማድረግ እነዚህ ቡድኖች ተሰማርተው
ملكتاوچن ያደረጉ ነው የሚገኙት አሁንም ደግሞ ወደ ዋግህምራና ወደ ወልዲያም ጭምር እነዚህ ቡድኖች ከቀናት በፊት እንዲሄዱ ተደርጎ ملكتاوچን ማድረግ ጀምረዋል ይሄ እንግዲህ በአጠቃላይ ምርመራዎቹ የሚካሄዱት በአሸባሪ ቡድን የደረሰውን ሁለንተናዊ ጥፋት በተጨባጭ ማሳየት በሚያስችል መልኩ እንደዚሁም ደግሞ እነዚህ በዚህ ምርመራና መልከታ ላይ የሚገኙት ውጤቶች በአለም አቀፍ ደረጃ ተቀባይነት ሊኖራቸው በሚችል መልኩ እንዲሆን በአለም አቀፍ ደረጃ የተቀመጡ የጦር ወንጀል ምርመራዎች አሉ የመስፈርቶች አሉ እነሱን ባሟላ መልኩ የሚካሄዱ ይሆናል ማለት ነው ይሄም እንግዲህ ወደፊት ትክክለኛ የዚህ የሽብር ቡድን ማንነቱን ከዚህ በፊት በተደጋጋሚ በመንግስት በኩል ሲገለጽ ቆይቷል ህብረተሰቡ ላይ ሲያደርስ የነበረው ሁሉን አቀፍ የሆነ ጫና እንደዚሁም ወንጀል በተለያየ መልኩ ሲገለጽ ቆይቷል አሁን ደግሞ በተጨባጭ ለዓለም አቀፉ ማህበረሰብ ጭምር ለማሳየት ያስችላል ከዛ ባሻገር ግን ፍትህ ለሚገባቸው ዜጎች ፍትህ ለመስጠት በሚያስችል መልኩ የሚከናወን ይሆናል ማለት ነው ተጠያቂ የሆኑትን ግለሰቦች ዜጎች እነዛን ሰዎች እንግዲህ ወደ ፍትህ ለማቅረብ የሚያስችል ይሆናል ማለት ነው ይሄ ከዚህ በኋላ በፌደራል ፖሊስና ከመከላከያ ጋር በጋራ የሚከናወን ይሆናል ማለት ነው በሌላ በኩል በእንግዲህ መንግስት ከወረራ ነጻ ከወጡት አካባቢዎች ጋር በተገናኘ ህግን ለማስከበርና ፍትህን ለማሰጠት ከመያደርጋቸው ስራዎች ጎን ለጎን መጀመሪያ ላይ እንዳነሳሁላችሁ መልሶ ማቋቋም ስራዎችም ጎን ለጎን እየተከናወኑ ነው የሚገኙት በተለይ ደግሞ ጅግ አንገብጋቢ ከሆኑት ዘርፎች መካከል እንደሚታወቀው የጤናው ዘርፍ አንዱ ነው ከዚህ ጋር በተገናኘ አሁን እንደሚታወቀው እንግዲህ ወደ 2 ሚሊዮን የሚሆኑ በጦርነቱ ምክንያት የተፈናቀሉ ዜጎች እንዳሉ ይታወቃል ከአማራና ከአፋር ክልሎች በአጠቃላይ እንግዲህ ከተፈናቀሉት ዜጎች መካከል ወደ 151 ሺህ የሚሆኑት ዜጎች በክልሎች ውስጥ በተቋቋሙ ወደ 25 የሚሆኑ የጋራ መጠለያዎች የጋራ ቦታዎች ላይ እንደሚኖሩ ነው መረጃዎች የሚያሳዩት የተቀሩት አብዛኞቹ ግን ከ90 በመቶ በላይ የሚሆኑት ግን ተቀባይ ማህበረሰብ ውስጥ የሚገኙ ናቸው ስለዚህ አብዛኞቹ ተፈናቃዮች ደግሞ መረጃዎቹና የቁጥር ስብጥሩን በመንመለከትበት ጊዜ አብዛኞቹ ተፈናቃዮች ወደ ሰሜን ጎንደር አካባቢ እንደሚገኙ ያሳያል በዛው ልክ ደግሞ በደሴ በሰሜን ሸዋና በምዕራብ ጎጃምም እንደዚሁ በስፋት ይገኛሉ ታዲያ እነዚህ ዜጎች አንዱ እና መሰረታዊው ነገር ለነዚህ ዜጎች የሚያስፈልጋቸው መሰረታዊ ሆነ የጤና አቅርቦት ነውና እሱን ለማድረግ እንዲቻል በጤና ሚኒስቴርና በተለያዩ አጋር ተቋማትም ትብብር በርካታ ስራዎች ሲሰሩ እንደነበሩ ይታወቃል። ከዚህ በፊት እንግዲህ አሁን ጠቅለል ያለ መረጃውን ለህብረተሰቡ ለማድረስም በዚህ አሸባሪ ቡድን ምክንያት ከ35 በላይ ሆስፒታሎች ናቸው ውድመት የደረሰባቸው 418 ጤና ጣቢያዎች እንደዚሁም ከ1700 በላይ የሚሆኑ ጤና ኬላዎች ናቸው የተዘረፉት የወደሙት በዚህ የጥፋት ቡድን ምክንያትና ይህንን መልሶ ለማቋቋም እንዲቻል ለማድረግ የተለያዩ ጥረቶች በዚህ ዘርፍ ላይ ሲደረጉ እንደነበረ ይታወቃል። እነዚህ ደግሞ ስራዎች እንደ ኢትዮጵያዊ ትልቅ የሚያኮሩ መሆናቸውንም በዚህ አጋጣሚ ማንሳት ያስፈልጋል። በተለይ የጤና ተቋማቱን ወደ መደበኛ ስራቸው ለመመለስ እንዲቻል አዲስ አበባ የሚገኙት የተለያዩ ሆስፒታሎች እንደዚሁም ሌሎችም በጋራ በመሆን ነው እንግዲህ የመጣመር ስራ እንዲሰሩ በማድረግ ጉዳት የደረሰባቸውን እነዚህን የሆስፒታሎችና ጤና ተቋማት መልሶ ለማቋቋም ጥረቶች ሲደረጉ የቆዩት በቁሳቁስ በባለሙያ ለዚሁም በሌሎች መሰረታዊና አስፈላጊ በሆኑ ግብአቶች በፍጥነት እንዲደርሳቸው በማድረግ እነዚህ ጉዳት የደረሰባቸው ሆስፒታሎች በአፋጣኝ ወደ ስራ ለማስገባት የሚቻልባቸው ሁኔታዎች እንደተመቻቹ መረጃዎች ያሳያሉ። ከዛ ባሻገር እንግዲህ እነዚህ ይሄንን ተግባር በአጠቃላይ ሲያከናውኑ የነበሩት አካላት በሙሉ ደግሞ ከተሰጣቸው ሙያዊ ግዴታና ተጽፎ ከተሰጣቸው ሙያው ከመያዛቸው ባሻገር ሰባይነታቸውንም ጭምር ያሳዩበት ነውና በዚህ አጋጣሚ እንደ መንግስት ከፍ ያለ ምስጋናችንን ማቅረብ እንፈልጋለን። ይህ አይነት እንግዲህ በጦርነቱ በተለይ የተጎዱትን አካባቢዎች መልሶ እንዲያገግሙ ለማድረግ በዚህ በጤናው ዘርፍ ላይ የታየውን አይነት ትብብር ደግሞ ሌሎችም ዘርፎች ላይ በስፋት እንደሚያስፈልግ በዚህ አጋጣሚ ማንሳት ያስፈልጋል። የትምህርቱ ዘርፍ በዚሁ አንዱ ትኩረት ሊሰጠው የሚገባው ዘርፍ ነው።
ተማሪዎች በፍጥነት ወደ ትምህርት ገበታቸው መመለስ ይኖርባቸዋል። ያንን ለማድረግ የሚያስችሉ የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት። እነዚህን መሰረታዊ የሆኑ በተለይ ደግሞ ለህብረተሰቡ ኑሮ የዕለት ተዕለት ኑሮ አስፈላጊ የሆኑትን ግብአቶች ቁሳቁሶች ለማሟላትና አገልግሎት መስጫ ተቋማትንም ጭምር እንዲሟሉ ለማድረግ ደግሞ ከመንግስትም ባሻገር የተለያዩ ድጋፍ አድራጊ ተቋማት አሉ። ህብረተሰቡ ደግሞ ትልቅ ኃላፊነት አለበትና ያንንም መወጣት እንዲቻል ሁሉም እነዚህን የተጎዱትን አካባቢዎች የተጎዱትንም ዜጎች ከስነ ልቦና ድጋፍ ከማድረግ ጀምሮ በተለያዩ ቁሳቁሶች በማገዝም እስካሁን ድረስ በጠንካራ ሁኔታ የታየውን የኢትዮጵያዊነትና የአብሮነት ስሜት ማስቀጠል እንዲቻል በዚሁ አጋጣሚ ጥሪያችንን ማቅረብ እንፈልጋለን። ለዛሬ ያስኳቸው መረጃዎች እነዚህ ናቸው። አመሰግናለሁ።